በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አሜን። በመረጥ በጸሎት እስከዚህ አቆየን አምላካችን ስሙ የተመሰገነ ይሁን። እንኳን ለዘመነ ጽጌ የመጨረሻው ሳምንት ለማኅሌተ ጽጌ ፍጻሜ የእመቤታችን ከስደት መመለስ ለምናስብበት ለቁስቋም በዓል ዋዜማ በሰላም አደረሳችሁ። እንኳን አደረሳችሁ። ዕለቱ የእመቤታችን ከስደት የተመለሰችበት ጊዜ ስለሆነ 30 ዓመት ከጌታ ጋር በሚል እስ አንድ ወገን እንብላቸዋለን። 30 ዓመት ከጌታ ጋር እመቤታችን ጌታን ጸንሳ ከወለደችው በኋላ እስከ 30 ዓመቱ ድረስ እንደ ልጅነቱ እያገለገላት እንደ አምላክነቱ እያገለገለችው አብራው በአንድ ቤት ውስጥ ኖራለች። ሌላውን እንተውና ይህን ነገር ብቻ ለማሰብ ያስጨንቃል። ከእግዚአብሔር ጋር አብሮ አንድ ቤት ውስጥ መኖር እንዴት ያለ ነገር ነው? ልብ በሉ፣ ድንግል ማርያም ጠዋት ከእንቅልፏ ስትነቃ እንዴት አደርግ የምትለው ፈጣሪዋን ነበር። ማታ ስትተኛ ደህና ደሪ የሚላትም አምላኳ ነበር። የማይተኛው ትጉህ እረኛ በተኛች ጊዜ ሕፃን ሆኖ ከአጠገቧ ያደረ ከእመቤታችን በቀር ማን አለ? ኪሩቤልና ሱራፌል ቅዱስ ቅዱስ የሚሉትን አምላክ እንደ እናት እሹሩሩ ብላ ያስተኛችው እሷ ነበረች። ምድርን በአበባ ልብስ የሚያስጌጠውን ጌታ በተኛበት ያለበሰችው እርሷ ነበረች። ዓለምን በእጆቹ የያዘውን ጌታ ክንዶቿን ያንተራሰችው እርሷ ነበረች። እነዚያን ሌሊቶች ድንግል ማርያም እንዴት አሳልፋ ይሆን? በሕልምም በእውንም ከፈጣሪ ጋር ማሳለፍ እንዴት ያለ ጸጋ! ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። እመቤታችን ከልጇ ጋር ለሰላሳ ዓመታት አብራ በአንድ ቤት ስትኖር የነበራቸው ንግግር ሁሉ ከእግዚአብሔር ጋር መነጋገር እንደመሆኑ ጸሎትም ጭምር ነበር። የጠዋትና ማታ ጸሎትሽ ከልጅሽ ጋር ማውራት ይሆነልሽ፣ ልጅሽ የሚሰጥሽ መልስ የፈጣሪ መልስ ይሆነልሽ። እመቤቴ ሆይ ስለ አንቺ ክብር ማሰብ ምንኛ ያስጨንቃል! እስቲ ረጋ ብላችሁ አስቡት። እመቤታችንና ጌታችን በእነዚያ ሁሉ ዓመታት ምን ሊነጋገሩ ይችሉ ነበር? ከእርሷ በቀር ማን ይነግረናል? ድንግል ሆይ አንቺ ካልነገርሽን ማን ይነግረናል? ለማዕድ ስትቀመጡ ምን ብሎ ጸልዮ ይሆን? እንደ ሐዋርያቱ ቆርሶ ሰጥቶሽ ይሆን? ውሃ እንዲጠጣ ሞልተሽ ስትሰጪው ውቅያኖስን እንዴት በውሃ እንደሞላ ነግሮሽ ይሆን? በእርግጥም በእነዚህ ዓመታት ክርስቶስ ለእናቱ ምን ምን ሲነግራት ኖሮ ይሆን? ስለ የትኛው ምስጢርስ ሲገልጥላት ነበር? ገና የ12 ዓመት ልጅ ሳለ በኢየሩሳሌም ቤተ መቅደስ ያነጋገሩት የአይሁድ መምህራን በመልሱና በማስተዋሉ ሲገረሙ ነበር። እመቤታችን ከሕፃንነቱ ጀምሮ እስከ 30 ዓመቱ ድረስ አብራው ስትኖር በስንቱ ነገር ስትደነቅ ኖር አይሆን? እንደ መንፈሳዊት እናት ድንግል ማርያም ለልጇ የትኛውን የመጽሐፍ ቅዱስ ታሪክ እየነገረች አሳድገው ይሆን? ሙሴ ስላያት ዕፀ ጳጦስ ታሪክ አልነገረችው ይሆን? ታሪኩን ሰምቶ ያቺ ዕፅ አንቺ ነሽ፣ እሳቱ ደግሞ እኔ ነኝ ብሏት ይሆን? ውሃ ስለፈለቀበትና እስራኤል ስለጠጡበት አለት ነግረው ይሆን? እርሱስ የአለት እኮ እኔ ነበርኩ ብሏት ይሆን? ብሉይን ስታነብ ሐዲስን እየተረጎመ እንደ ኤማሁስ መንገደኞች ልቧን አቃጥሎት ይሆን? ጠቢበ ጠቢባን ሊቀ ሊቃውንት ኢየሱስ ክርስቶስ በቤትሽ ጉባኤ የዘረጋብሽና ያስተማረብሽ ድንግል ሆይ አንቺ እንደሆንሽ በልብሽ ከመጠበቅ ውጪ ብዙ አትናገሪ። ሆኖም ልጅሽ ምን ምስጢር ነግሮሽ? ኤልሳቤጥ እንኳን ዮሐንስን ጸንሳ ስለ ጽንሱ ብዙ የምትናገረው ነገር ነበራት።
ፈጣሪ ባንቺ ዘንድ ያደረ ድንግል ሆይ አንቺስ ምን ትነግሪኝ ይሆን? የመለኮት እሳት በሆድሽ ባደረ ጊዜ ልብሱ እሳት ቀሚሱ እሳት ነው፣ እንደምን አላቃጠለሽም? የኪሩቤል ዙፋን በሆድሽ ውስጥ በሆዴ ተዘረጋ በግራ ነው ወይስ በቀኝ? ታናሽ አካል ስትሆኚ ይህ ሁሉ እንዴት ሊሆን ይችላል እያል ከአባ ሕርያቆስ ጋር እንጠይቅሻለን። እንዳንቺ ፈጣሪውን የሚያውቅ ፍጡር የለምና የዓለም የመጽሐፍ ቅዱስ ሊቃውንት፣ የነገረ መለኮት ምሁራን፣ የወንጌሉ ተንታኞች ሁሉ ከአንቺ እግር ወድቀው እንደ አዲስ ስለ ክርስቶስ ሊማሩ ይገባቸዋል። ልህቅተ ሊቃውንት እመቤታችን ሆይ ሊቃውንት ሁሉ የአንቺ ተማሪዎች ናቸው። ባለቅኔዎች ሁሉ በአንቺ ፊት ገና ፊደል አልቆጠሩ። ሰውና መላእክትም አንድ ላይ ተሰልፈው ብርቱ የሚሆን በአንቺ ያደረገውን ታላቅ ነገር ሊሰሙ ይጠባበቃሉ። ወዳጅ ጥቅስ ፍለጋ ትተህ እግዚአብሔርን በቅፏ ከያዘችው ቃሉን በሽክሽክታ በጆሮዋ ከሰማችው ድንግል እግር ስር እንደኔ ብትደፋ ይሻላል። የእግዚአብሔርን እጆች ይዛ የመጀመሪያዎቹን የሕፃንነት እርምጃዎቹን እንዲራመድ የመራችውን ድንግል መቆም ያቃተንን ደካሞች እንድትመራን አብረን ደጅ ብንጠናት ይሻላል። እነ ጴጥሮስ በቅዱሱ የታቦር ተራራ ከጌታ ጋር ነበሩ። ፊቱ ሲያበራ አይተው በዚህ ካልኖርም ብለው ተመኝተው ኤልያስና ሙሴንም አግኝተው ነበር። 30 ዓመት ከጌታ ጋር የኖርሽው እመቤታችን ሆይ የልጅሽ ልብሱ ስንት ቀን አብርቶ ይሆን? ከነቢያትስ እነማንን አምጥቶ አሳይቶሽ ይሆን? እንደ ጴጥሮስ 3 ዳስ እንስራ የማትይዋ የእግዚአብሔር ማደሪያ ድንኳን ሆይ ቤትሽ ደብረ ታቦር ሆኖልሻልና ልጅሽ ምን አሳይቶሽ ይሆን? ከእግዚአብሔር አብ ልጄ ይህ ነው እርሱን ስሚው የሚል ድምፅ መስማት የማያስፈልግሽ ለእኔም ልጄ ነው ማለት የምትችዋ እናት ሆይ እንደ እግዚአብሔር አብ የሚላችሁን ሁሉ አድርጉ ለማለት ሥልጣን የተሰጠሽ ሆይ 30 ዓመት ከጌታ ጋር መኖርሽን ባሰብኩ ጊዜ ጠባቧ ሕሊናዬ ኃጢአት ያደቀቃት ሰውነቴ ተጨነቀች። ዮሐንስ በፍጥሞ ደሴት ብዙ ራእይ አይቶ በጌታ ቀን በመንፈስ ነበርኩ ብሎ ጻፈ። 30 ዓመታት የጌታ ቀን የሆነላት በመንፈስ የነበረች ድንግልስ ስንት ራእይ አይታ ይሆን? መላ የሰውነታችን አካል ሁሉ አፍ ቢሆን የእርሷን ክብርና ምስጋና ተናግረን መፈጸም አንችልም። ወስብሐት ለእግዚአብሔር።